ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 4 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። እነ ሽመልስ አብዲሳ የታገቱ ተማሪዎችን አስለቅቀናል ሲሉ የተለመደ ቅጥፈታቸውን ቀጥፈዋል። ከአጋቾች ያልተለቀቁ ተማሪዎችን አስለቅቀናል ማለታቸውም መነጋገሪያ ሆኗል። የደንቢ ዶሎንም ታሪክ ደግመዋል። የአማራ ፋኖ ጎንደር እዝ ልዩ ኮማንዶዎቹን ዋና አዛዥ ሻለቃ ሀብቴ ወልዴ በተገኘበት አስመርቋል። ፋኖ እጅግ ዘመናዊ መሳሪያ መታጠቁን አስታውቋል። ይህን መሳሪያ እንዴት ታጠቀው የሚለውን ትሰሙታላችሁ። የከባድ መኪና ሹፌሮች በየከተሞቹ የምንጠየቀውን የኮቴ ክፍያ የሚያቆምልን አካል አጥተናል ሲሉ ገልጸዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። እነ ሽመልስ አብዲሳ የታገቱ ተማሪዎችን አስለቅቀናል ሲሉ የተለመደ ቅጥፈታቸውን ቀጠሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን እና በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል መንግስት ባለፈው ሳምንት በታጣቂዎች የታገቱ አብዛኛዎቹ ተማሪዎች መለቀቃቸውን ቢገልጽም የታጋች ቤተሰቦች ግን ተማሪዎቹ አሁንም ታግተው እንዳሉ ተናግረዋል። በአማራ ክልል ደባርቅ ዩኒቨርሲቲ እና ከባህር ዳር ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ ከመቶ የሚበልጡ የዩኒቨርሲቲ ተማሪዎች ባለፈው ሳምንት ኦሮሚያ ክልል ሰሜን ሸዋ ውስጥ በኦነግ ሸኔ ታጣቂዎች መታገታቸው ይታወሳል። ከቀናት እገታ በኋላ የጸጥታ ኃይሎች ወሰዱት ባለው እርምጃ 138 ታጋቾች መቀላቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከአካባቢው ባለስልጣናት ጠቅሶ ገልጿል። 18 ተማሪዎች ብቻ አሁንም በእገታ ላይ እንዳሉ የገለጸው ኮሚሽኑ ታጋቾች መቼ እንደተለቀቁ ገና እያጣራ መሆኑን አመልክቷል። ቢቢሲ ያነጋገራቸው ሁለት የታጋች ቤተሰቦች ግን ዜናው እንግዳ እንደሆነባቸው ገልጸው የታገቱባቸውን ልጆቻቸውን ለማስለቀቅ ገንዘብ እያሰባሰቡ መሆኑ ተናግረዋል። አንድ የታጋች ቤተሰብ ተማሪዎች ሁሉም ተይዞ ነው ያሉት፣ ማንም የተለቀቀ የለም ሲሉ የአካባቢው ባለስልጣናት የሰጡትን መረጃ ሐሰትነት አጋልጠዋል። በእገታው ስር ካሉ ተማሪዎች መካከል አንድ የቅርብ ቤተሰብ እንደሚገኝ የገለጹ አንድ ግለሰብ ትናንት ረቡዕ ጠዋት በአጋቾች ስልክ ተደውሎላቸው ከታገቱት መካከል ማናገራቸውን ጠቅሰው ከመቶ በላይ ከሚሆኑ ተማሪዎች ጋር እንደሚገኙ መረዳታቸውን ተናግረዋል። ታጣቂዎቹ ከእገታው ቀን ጀምሮ ታጋቾችን በቡድን ለይተው እንዲጓዙ ካደረጉ በኋላ ሰኞ ዕለት ወዳልታወቀ አካባቢ ስለመድረሳቸው ገልጸዋል። ሁሉም ተሰባስቦ ከመቶ በላይ ተማሪዎች አንድ ላይ ነው ያሉት፣ ሁሉም አንድ ላይ ናቸው ተብሎ ተነግሮኛል ያሉት የታጋች ቤተሰብ ምንም መፍትሄ እየመጣ አይደለም ሲሉ በመንግስት ላይ እምነት ማጣታቸውን ተናግረዋል። ከታጣቂዎቹ ጋር ሰላም ፈጥረን ብር ከፍለን የሚሰጡን ከሆነ ማስወጣት ነው። መንግስት ምንም ነገር እያደረገ ስላልሆነ የመንግስትን ነገር ትተናል ሲሉ ቅሬታቸውን ለቢቢሲ ገልጸዋል። እኚሁ ወላጅ ለመንግስት ስለታገቱት ተማሪዎች መረጃ ማድረሳቸውን የገለጹም ሲሆን የተጠየቀውን ማስለቀቂያ ገንዘብ ከፍሎ ከማስለቀቅ ውጪ ተስፋ የሚሰጥ ነገር የለም ብለዋል። ብዙ መረጃ ተሰባስቧል። ብዙ ነገር ተጠይቀን አድርገናል። አልቅሰናል፣ ጮኸናል። ለልጆች መብት የደረሰ ማንም የለም። ስለዚህ እኛ ብር ከየትም ከየትም ብለን የምናገኝ ከሆነ ከነሱ ጋር አልቅሰንም ይሁን ለምንናቸው ልጆቻችንን ማስመለስ ነው የምንፈልገው። ምንም መፍትሄ ስለሌለ ተስፋ ቆርጠናል ብለዋል። ቤተሰቦቻችሁ ላይ ደውሉና ብር ያስገቡ እያሉ ያስፈራሯቸው ነው። እስካሁን ድረስ እዚያ ነው ያሉት ያሉት ሌላ ወላጅ የልጃቸው ሕይወት አደጋ ላይ እንዳለ ተናግረዋል። ታጣቂዎቹ ዛሬ መጨረሻ ቀን ነው፣ ብዙ ደክማችሁ በኋላ ትሞታላችሁ እያሏቸው ነው። በፊት ደረቅ ዳቦ ይሰጡ ነበር፣ አሁን እሱን ራሱ አንሰጣችሁም እያሉ ነው። አንድ ነገር ያደርጉናል ብለውናል የሚሉት ወላጅ እኛ ራሱ በስጋት ላይ ስላስቀመጡን ገበያ ውስጥ ጨርቅ ዘርግተን እየለመንን ነው ብለው ተናግረዋል። የታጋች ቤተሰቦች ይህን ቢሉ ቅጥፈት የማይሰለች የኦሮሚያ ክልል መንግስት ግን የጸጥታ ኃይሎች በወሰዱት እርምጃ 160 ተማሪዎች ተለቀዋል ብሏል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ከታገቱት 167 ተማሪዎች ውስጥ 7 ተማሪዎች ብቻ አለመለቀቃቸውን ተናግረዋል። የብልጽግናው መንግስት ከዚህ ቀደምም 17 ተማሪዎች በደንቢ ዶሎ ዩኒቨርሲቲ ሲታገቱ አስለቅቅ ያለው የሚል የሐሰት መረጃ አሰራጭቶ ህዝቡን ማደናገሩ ይታወሳል። አሁንም ለህዝቡና ለዜጋው ካለው ንቀት የተነሳ በዚህ ጉዳይ ላይ ከማደናገር የዘለለ መፍትሄ እንደሌለው ይታወቃል። ሆኖም የታጋች ቤተሰቦች ልጆቻቸው አልተለቀቁም በሚሉበት ወቅት በደሃ ልጅ የሚቀልድ አገዛዝ አስለቅቅ ያለው በሚል የሚዲያውንና የዓለም አቀፉ ማህበረሰብ ትኩረት ለመንፈግ እየጣረ ነው። ይሁን እንጂ ከሳምንታት በፊት የአቶ ሽመልስ አብዲሳ እናት ታግተው በ10 ሚሊዮን ብር ለማስለቀቅ 3 ሰዓታት ብቻ ነበር የወሰደበት። የአማራ ፋኖ ጎንደር እዝ ልዩ ኮማንዶዎችን ዋና አዛዥ ሻለቃ ሀብቴ ወልዴ በተገኘበት አስመረቀ። የብልጽግናው አገዛዝ ፋኖን አጥፍቻለሁ፣ አሁን ላይ ምንም የቀረ ኃይል የለም የሚል ፕሮፓጋንዳ በተለያየ ጊዜ ማሰራጨቱ ይታወሳል። ነገር ግን ፋኖ በየጊዜው በአደረጃጀትና በትጥቅ ራሱን እያደራጀ አዲስ ኃይልም እያስመረቀ መቀጠሉ እየታየ ነው። ታዲያ የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ነቢዩ አሳመነው ብርጌድ ኮማንዶ ፋኖችን አስመርቋል። በምረቃ ስነስርዓቱ ላይ የተገኘው የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ ንግግር አድርጓል።
አድርጓል። በንግግሩም ፈርሰዋል ሲሉን ተደራጅተን መተናል ዛሬ እዚህ የደረስነው በወንድሞቻችን መስዋዕትነት ነው ያለው አዛዡ፣ ከአሁን በኋላም እንደራጃለን እንሰነጥናለን ሲል ማብራሪያ ሰጥቷል። አሁን ኮማንዶ ጦር ያስመረቀው የነብዩ አሳምነው ብርጌድ ወደ ብርጌድ ማደጉም ተገልጿል። ደስ ያላችሁ መልካም። እንግዲህ ምናልባት በአንድ ጎን ውጊያ፣ በአንድ ጎን ስልጠና ብርጌዶችንም ሻለቆችንም ክፍለ ጦሮችንም የማጠናከር ስራዎች እንደዚሁ ነገ ከነገ ወዲያም ይቀጥላል። ዛሬ ነብዩ አሳምነው ሻለቃ ከሌሎች ሻለቃዎች ከሌሎች ብርጌዶች እኩል እጅግ በጣም ታሪካዊ ስራ ሰርታለች። ብዙ ጀግኖችም ወድቀውባታል። አንገት ለአንገት እየተናነቁ የወደቁ ጀግኖች አሏት እች ሻለቃ ማለት ነው። ዛሬ ደግሞ ያን ሁሉ ተቋቁማ ያን ሁሉ ፈተና ያን ሁሉ ችግር አልፋ ዛሬ ወደ ብርጌድ አድጋለችና ለሁሉም ለአማራ ፋኖ እንዲሁም ለአማራ ፋኖ ጎንደር እዝ ስም እንኳን ደስ ያላችሁ እያልኩ ዛሬ ላይ በዚህ ልክ መታየታችን ምናልባት ብልጽግና እንደምታስታውሱት ደቀዋል፣ ተበትነዋል፣ 15 ናቸው፣ ጨርሰናቸዋል ሲሉን ነበር። ምናልባት ብዙ ጀግኖች ወድቀዋል ብያቸዋለሁ። ግን ጀግና ሲሞት ጀግና ተክቶ ነው የሚያድረው። አንድ ሲሞት 10 ተክቶ እያደረ ነው እዚህ ደረጃ የደረስ ነውና እናንተን ሲያይ በእርግጠኝነት በሻለቃ የሚያውቃት ዛሬ ወደ ብርጌድ አድጋ ትናንት 70-80 ከነበረች ዛሬ 300-400 ሆና ወደ ብርጌድ ስታድግ ለእኛ ደስታ ነው። ለጠላት ደግሞ ዛሬ ምናልባት ካልጋው ወርዶ ሊያድር ይችላል። ስለዚህ ይህ አደረጃጀት አሁንም በየቦታው ይቀጥላል። ስልጠናዎቹንም እንቀጥላለን። በዱሩም በገደሉም በፀሐዩም በዝናቡም እንሰለጥናለን፣ እንደራጃለን፣ እንታገላለን። ስለዚህ ጋሽ አስታጥቄ ቢመጣም የሚቀበለው አፈሙዝ ነው አይደል? አይደለም ነብዩ? አዎ፣ የሚቀበለው ሰዓት ነው፣ የሚጠብቀው ሰዓት ነው። ስለዚህ አሁንም ዛሬ ላይ ብርጌድ ከሆንን ነገ ላይ የክፍለ ጦር አቋም የክፍለ ጦር ኃይል ይዘን እንደምንገኝ 100% እርግጠኛ ነኝ። በዚህ ልክ ጸንተን መታገል ይኖርብናል ወንድሞቼና ስላያችሁ እንደዚህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እጅግ ዘመናዊ መሳሪያዎችን ማርኮ መታጠቁን አስታወቀ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመዋቅር ደረጃ ራሱን እያደራጀና በትጥቅ እየበረታ መምጣቱን በቃል አቀባዩ በኩል ገልጿል። የእዙ ቃል አቀባይ ፋኖ አበበ ሙላት ፈጣን ተቋማዊ እድገት እያመጣን ነው ያለ ሲሆን፣ በተጨማሪም የአገዛዙን ጦር የማፈራረስ ስራ እየሰራን እንገኛለን ብሏል። ፋኖ አበበ መሳሪያዎችን ገቢ በማድረግ ረገድ ከፍተኛ ስራዎችን እየሰሩ መሆኑንም ገልጿል። ከሰሞኑን እጅግ ዘመናዊ መሳሪያዎችን ጭምር ከአገዛዙ ጦር ማርከው መታጠቃቸውን አንስቷል። በአሁኑ ሰዓትም ከታንክ በስተቀር ሁሉም መሳሪያ እጃቸው ላይ እንዳሉ ተናግሯል። እንዲሁም የብልጽግናን ሰራዊት መማረክ የየዕለት ስራችን ሆኗል ብሏል። እንግዲህ በአገዛዙ ስርዓት ላይ የማፈራረስ ሂደት እየሰራን እንገኛለን። በተለይም ፈጣን ተቋማዊ እድገት እያስመዘገበ የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት መሳሪያዎችን ገቢ በማድረግ በመማረክ ረገድ ከፍተኛ ስራዎችን እየሰራ ይገኛል። እንግዲህ ያው እንደ አማራ ፋኖ ሸዋ መሳሪያና አስተኳሽ የለም። ከታንክ በስተቀር ያሉ አገዛዙ ለውጊያ ያስጠቀመባቸው የነፍስ ወከፍና የቡድን መሳሪያዎች በዙ ተማርከዋል።
በተለይ ሰሞኑን ከስርዓት ወታደሮች ማንም ያልታጠቀው ሲክስ ድራጎን ኦፍ ሹተር የተባለ በአይነቱ ለየት ያለ መሳሪያ መማረካችን መማረኩን ወይም መማር የቻልንበት ሁኔታ ነው ያለ። ያው እንግዲህ እዙ ጠላትን መማረክ የዕለት ተዕለት ስራው መሆኑን ብገልጽ ማጋነን አይሆንብኝም። ያው እንግዲህ ሰሞኑን የእዙ ልዩ ኮማንዶ ኦፕሬሽን ክፍል የማረከው ከብልጽግና ጠላት ሰራዊት ላይ በፈጸመው ሰርጂካል ኦፕሬሽን ሲክስ ድራጎኖቭ ሹተር ስናይፐር የተባለ በአይነቱ ለየት ያለ መሳሪያ ተማርኳል። በርካታ የአገዛዙ ወታደሮች ለትግሉ አስተዋጽኦ ማድረግ እንፈልጋለን በሚል እየተንቀሳቀሱ ነው ያለ ሲሆን፣ ከሰሞኑንም የጀኔራል አበባው ሰይድ ጠባቂ ከሁለት ጥርጥር ክላሽ ጋር ተቀላቅሎናል ብሏል። ሌላው መረጃ ምንድን ነው? የብርጋዴር ጀኔራል አበባው ሰይድ ይመር አጃቢ የሆነው ሰሞኑን እንግዲህ የስርዓቱን አገልጋይ ቅጥረኛ ወታደር በማፈራረስ ረገድ ብዬ ቅድም የጠቀስኩት ከፍተኛ የሆነ አስተዋጽኦ እያደረግን ያለንበት ሁኔታ ነው ያለ። እንግዲህ የብርጋዴር ጀኔራል አበባው ሰይድ ይመር አጃቢ ሁለት ጥርጥር ክላሽ እና እንዲሁም አንድ ስናይፐር ይዞ የአማራ ፋኖ ሸዋ ጠቅላይ ግዛት ሚኒሊክ ክፍለ ጦርን ተቀላቅሏል። እንግዲህ በሰሞኑ በበርካታ ቦታዎች እኛ ተቆጣጥረናቸው የተንቀሳቀስን ባለንባቸው አካባቢዎች ላይ የስርዓቱ ወታደር እየፈራረሰ ወደ እኛ እየተቀላቀለ ለትግሉ አስተዋጽኦ ማድረግ እንፈልጋለን የሚሉም ጭምር የስርዓቱ አገልጋይ ወታደሮች ወደ ፋኖ እየተቀላቀሉ ያለበት ሁኔታ ነው ያለ። ያው እንግዲህ በአጠቃላይ እንደ አማራ ፋኖ ሸዋ ጠቅላይ ግዛት በርካታ ቦታዎችን፣ ወረዳዎችን እና ቀበሌዎችን ተቆጣጥረን የስርዓቱን መዋቅር እያፈረስን የፋኖን መዋቅር እየዘረጋን ህዝቡን በንቃትና በትጋት በታማኝነት እያገለገልን ያለንበት ሁኔታ ነው ያለ። በኮቴ ክፍያ የተማረሩት የከባድ መኪና አሽከርካሪዎች መፍትሄ የሚሰጣቸው ማጣታቸውን ተናገሩ። ከጅቡቲ አዲስ አበባ ጭነቶችን የሚያመላልሱ የደረቅ መኪና አሽከርካሪዎች በየመንገዱ ከሚያጋጥማቸው እገታና ዝርፊያ ባለፈ በተደጋጋሚ የሚጠየቁት የኮቴ ክፍያ ስራቸውን እንዳከበደባቸው ቅሬታቸውን ገልጸዋል። አሽከርካሪዎቹ ከጅቡቲ አዲስ አበባ እስከሚደርሱ ድረስ በሚያቋርጧቸው የኦሮሚያ ክልል ከተሞች ከ600 ብር እስከ 2000 ብር ድረስ እንደሚጠየቁ ተናግረዋል። አላይን አማርኛ በሰራው ዘገባ ለደህንነቱ ሲባል ብርሃኑ በሚል ስም የተቀየረው ግለሰብ ለ12 ዓመታት ከጅቡቲ አዲስ አበባ እንዳሽከረከረ ይናገራል። ቀደም ሲል በአንዳንድ የኦሮሚያ ከተሞች ለልማት በሚል ሾፌሮች በፈቃደኝነት የሚከፍሉት ክፍያ እንደነበር አንስቶ በቅርብ ጊዜያት በተለያዩ ከተሞች አሽከርካሪዎች የሚጠይቁት የኮቴ ክፍያ መበርከት ሁኔታዎችን ስለማክበዱ ይናገራል። በከተሞች መግቢያ ላይ ገመድ የወጠሩ የመዘጋጃ ቤትና የከተማ ገቢዎች ቢሮ ሰራተኛ እንደሆኑ የሚናገሩ ሰዎች ያስቆሙናል። ከዛም የኮቴ ትባላለህ አልፈነው በመጣነው ከተማ ላይ ክፍያ እንደከፈልን ስንናገር አሰራር ነው ክፈሉ እንባላለን ሲል በምሬት ይናገራል። የኮቴ ክፍያ ሰብሳቢዎቹ ከሚልሻ ታጣቂዎች ጋር በኬላዎች አካባቢ እንደሚቆሙ የሚናገረው ብርሃኑ ገንዘብ የለኝም ወይም አልከፍልም ማለት ከመኪና አስወርዶ እስከ ማስደብደብና ንብረት እስከ ማስወሰድም እንደሚደርስ ተናግሯል። ከጅቡቲ አዲስ አበባ እስከምትደርስ ድረስ ከ10 ያላነሱ ቦታዎች ትጠየቃለህ። አይሻ፣ ድሬዷ፣ ካራሚሌ፣ ቆቦ፣ ቦረዳ፣ ሂርና፣ ጭሮ፣ ደበሶና ሞጆ ከተሞች በቋሚነት የኮቴ ክፍያ ከሚከፈልባቸው ቦታዎች መካከል ናቸው። አንዳንድ ቦታዎች ላይ የመንግስት አካላት ያልሆኑ ወጣቶች ጭምር ለከተማ ልማት በሚል በሐሰተኛ ደረሰኝ ከ20 ብር ጀምሮ ገንዘብ ሲሰበስቡ አጋጥመውኛል ይላል። ገቢ የሚሰበስብባቸው ኬላዎች ከመቀራረባቸው የተነሳ ለመተያየት በሚያስችል ርቀት ላይ እንደሚገኙ የሚያነሳው ሰኢድ የተባለ ሌላ የደረቅ ጭነት መኪና አሽከርካሪ በበኩሉ ሁኔታውን አስከፊ የሚያደርገው ክፍያ በተጠየቅንባቸው አካባቢዎች በሙሉ የምንከፍለው ክፍያ ከኪሳችን መሆኑ ነው ይላል። የተሽከርካሪዎቹ ባለንብረቶች በወጪ መልክ ቢያወራርዱልን አንድ ወይም ሁለት ደረሰኝ ቢሆን ነው። ክፍያው በመብዛቱ የተነሳ ባለንብረቶቹ እምነት በማጣታቸው ሌላው ከሹፌሮች ገቢ ላይ የሚቀንስ ነው። ይኸውን ባለው የኑሮ ሁኔታ ምን ያህል ከባድ እንደሚሆን አስበው ሲልም አክሏል። አሽከርካሪዎቹ ከሚጠይቁት የኮቴ ክፍያ ባለፈ ክፍያ ለመፈጸም የሚሰለፉት ሰልፍ የሚወስደው ጊዜ ረጅም መሆኑ ስራችን በተቀላጠፈ ሁኔታ እንዳይከናወንና በመንገድ ላይ የሚያጠፉት ጊዜ እንዲረዝም ከማድረጉ ባለፈ የምግብና ተያያዥ ወጪዎች እንዲጨምር ምክንያት ስለመሆኑ ቅሬታቸውን ተናግረዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ፕሬዝዳንት አቶ ሰለሞን ዘውዱ ተሽከርካሪዎቹ የሚያጓጉዙት
የግንባታ አቃዎች፣ መድኃኒት፣ አልባሳት፣ ምግብ፣ የመኪና መለዋወጫዎችና ሌሎች ለኢኮኖሚ ትልቅ አበርክቶ ያላቸው ግብዓቶች እንደሆነ ይናገራሉ። አሽከርካሪዎቹ የመንግስትና የህዝብ ሀብትን ለተጠቃሚው ለማድረስ በሚያደርጉት ጥረት በየከተሞቹ የኮቴ ክፍያ መጠየቃቸው ተገቢ አለመሆኑን ለሚመለከታቸው የገቢዎች እንዲሁም የትራንስፖርትና ሎጂስቲክስ ሚኒስቴር ኃላፊዎች አሳውቀን ለክልሎቹ ችግሩ እንዲቀረፍ ተቋማቱ ለክልሎቹ ደብዳቤ ቢጽፉም ችግሩ ተባብሶ ቀጥሏል ብሏል አቶ ሰለሞን። በአሁኑ ወቅት ከ10 ባላነሱ ከተሞች የኮቴ ክፍያ እንደሚጠየቅ የሚያነሱት የማህበሩ ፕሬዝዳንት ከጅቡቲ አዲስ አበባ ባሉ 30ና ከዛ በላይ ከተሞች የአሰራር የሚስፋፋ ከሆነ ዘርፉን የሚጎዳ እንደሆነ ይናገራሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።